ይቀጣጠሩና ይገናኛሉ። ለጥቂት ዓመታት ተለያይተው ነበር። በመሃል አንዷን አላወቀቻት። ማያሳዝንም ፈገግ እያለች ስትጠብቃት እቺ ልጅ በቴሌቪዥን ነው የምታቀኝ ብላ አልፋት ሄደች። በጣም ነው የሚገርመው። ይሄ ቆይታቸውን ከዚህ ነው የሚጀምሩት። እስቲ ዛሬ ነፃነት መለሰና ኩኩ ሰብስቤ ካለ ጋዜጠኛ ኦኬ፣ መልካም ገና ይሁንላችሁ ለሁላችሁ። በዚህ መድረክ ላይ ከናንተ ጋር በመሆናችን በጣም ደስ ይለናል። እኔ ነኝ ነፂን የረሳዋት። ምክንያቱም እኔ ሳቃት ነፃነት በጣም ወፍራም፣ እኔ ወፍራም ነኝ፣ ከኔ ደግሞ እሷ ትንሽ ወፈር ያለች እና ባንዱ ሲጫወት እንደውም ኋላ ትሸፍናለች ሁሉ እሷ ወፍራም ከስለሆነች ያኔ እና ከስታ ስለመጣች አጣዋት በእውነት ሃይ ስትለኝ ማነሽ ነፂ ነሽ እንዴ? ምን እንዲ አሳለቀሽ? ምን ጨረሰሽ አልኳት እና በጣም ከስታ በኋላ ሳያት ደስ የምትሆን አገኘኋት። ደስ አለኝ። ይሄ ነው፣ በዚህ ነው የጠፋችኝ። እሺ፣ ለመላው የክርስቲያን ሃይማኖት ተከታዮች በሙሉ እንኳን ለጌታችን መድኃኒታችን ኢየሱስ ክርስቶስ በዓል እንኳን አደረሳችሁ። በአንድ ወቅት ሂልተን ሆቴል ስሰራ ምስር ይሁን አላቅም አተር ይሁን አላቅም የሆነ ትንሽ ነገር ሰጣኛለች። አሁንም አስቀምጫታለሁ። ምን እንደሆነ ልትነግሪኝ ትችያለሽ? አላየሽውም ነበር ምን እንደሆነ? ልግደልሽ አሁን ይላል ዶጁን ስዘፈን። በጣም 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 ተደሰትኩኝ። ሂልተን ሄድኩና ልብና ቁልፍ ናት፣ ትንሽ ቁልፍ ምን ነፂ ያላየሻትም እንደሆነ እሷን ነው የሰጠኋት። አነሰችብኝ። ለምን ተሰጠሽ ታውቂያለሽ? ለአድናቆቴ በጣም አነሰ። ምን ሆነሃል ሰሞኑን አንተ ሰው ፈገግታ ከፊት ምንድን ነው ፈዘዘው? ወይስ እሱን ስትዘፍን ደስ ስላለኝ ያችን ስጦታ ሰጥቻታለሁኝ። ቻልኩበት። በጣም በጣም የተዋጣለት ስራ ነው። ለመሆኑ ግን ትችይበታለሽ? እኔ አይመስለኝም ሳስብሽ። ቻልኩበት ስንድሮስ ቻልኩበት የኑሮ አያያዙን እኔም አወኩበት። ለረጅም ዘመናት እንግዲህ ከብዙዎቻችሁ ትንሽ ልጆች ሆናችሁ ነው እኛ ስንዘፍን እና አሁን አብረን ደግሞ ከዚህ ትውልድ ጋራ በመራመዳችን ይሄንን በጣም እኔ እንደቀላል አላየውም። እግዚአብሔርን በጣም አመሰግናለሁ። ደስ ነው የሚለኝ። ታንክ ዩ። እንግዲህ ኩኩዬን ሳቃት ብዙ ሁላችንም የምናውቃት በተጫዋችነቷ ነው። እንደው አንድ ጆክ ብትነግሪኝ? አይ እውነት ነው። እኔ በጣም ጆክ እችላለሁ፣ ጨዋታ እችላለሁ። ብቻ እንደዚህ መድረክ ላይ ሆኖ በጣም እፈራለሁኝ። እንዲህ ብናረግስ እነዚህን ጓደኛሞች መጠየቅ የሚፈልግ አሁን ይመስለኛል እዛ ቁጭ ብላችሁ እንዲህ ብላ ብትጠይቃት እየተባባላችሁ ይሆናል። ስለዚህ መጠየቅ የሚፈልግ ሰው ፈርቶ ነው ለኔ ስጠይቀኝ ነበር። ኩኩ የሚባል የፀጉር አሰራር ነበር ድሮ። ኩኩ ነው መጀመሪያ ያሳየችው እንደዚህ የወረደ ፀጉር መሰራትና ስለሱን ለመጠየቅ ፈልጎ ነው። ምንም የተለየ ነገር ተሰርች አይደለም። ሹሩባ ነው ከፊቱ እንደ ቢክልስ አለው እና ዶቃ ነው ያው እንደምታዩት። ግን ሰው በዛን ጊዜ ወደደልኝና ስታይል አደረገው። ኩኩ ስታይል ተብሎ ሁሉ ሰው ተሰራ በዛ። ምክንያቱም በጣም ፌመስ ነበር። ስለዚህ ኩኩና ነፃነትን በደንብ አውቃቸዋለሁ። አብሬያቸው እሰራለሁ። ብዙ ጊዜ ኩኩ ናት መድረክ የምትቆጣጠረው የብዙ ሰው ተጫዋች ስለሆነች። ግን ብዙ ጊዜ ኩኩ የምታስቀን የሰው ድምጽ በማስመሰል ነው። ዛሬ ይሄን ብትጋብዘን የማንን አስመስዬ ብልጫዋትልሽ? አዲዬ እስቲ ልሞክር። የፋየ ወዳ ለበካለምዶ አየባገራም ላሻራጓዳ ሌላም አለኝ። የዓለማየሁ እሸቴ ድሮ የዘፈነውን በዘፈን ደስ ይለኛል። የላይኑን ካየው ጠቅላላ ቢደመር በመራብ ፈተና ዲግሪ አገኝ ነበር። ይሄን
ጧት ማታ ለእናቴ ሮሮ ጧት ማታ ለአባቴ ሮሮ ምንኛ ክፉ ነው የእንጀራ እናት ኑሮ ምንኛ ክፉ ነው የእንጀራ እናት ኑሮ በልታ የተረፋትን እኔ እንኳን እንዳልበላ ውሻ ትጥራለች ቡቺ ቡቺ ብላ ይላል። መልካሙ እንዴት ነበረ? እቶ ማሜ ገላ የኑሮ አለኝታዬ ከፋሽ ወይ ደስ አለሽ ምክሬ ጨዋታዬ እና እኔ በጣም ይልቅ ወጋየሁ ደግነቱ የሚባል ዘፋኝ ነበረ። አሁን አርፏል። በአብዮት ጊዜ በጣም የሚያስፈራኝ ዘፋኝ ነበር። የሚዘፍነው ዘፈን ግን እሱን አክሽኑ ደስ ስለሚለኝ እሱን መስፈን ደስ ይለኝ ነበር። ልበለላችሁ እንዴት እንደሚል አገሪቱን የጎተተ ወደ ኋላ የደሃን ደም የደሃን ሀብላብ የበላ ይለቀማል ጉድ ፈላበት ወዴት የጥረስ ለውጥ መጣ ለውጥ እያየ ቁና ወሬ የሚሰፍር ከአለቃ ጋር ተያይዞ እስር ስፍር ይልና ባንዱ ነው ያለው። እንደናንተስ ይላችኋል። እንደነሱም ቢሆን ኖሮ ሌላ ነበር። አደሃሪን በአደባባይ ሰቅለው ቆርጦ ማየት ነበር። በኃይል ደስ ይለኛል አዘፋፈኑ ግን ያስፈራኛል። እፈራው ነበር። እዚህ ጋር መጠየቅ ፈልጋ አፈረች። እኔ ልጠይቅላት። አንደኛው ጥያቄ ከኩኩና ከነፃነት ማን ነው ታላቅ ነው? ሁለተኛው ጥያቄ ደግሞ ከተሾመ ወልዴ ነው የመጣው። ይሄ ነፃነት የህንድ ዘፈን ትዘፍን ነበር። የምታስታውሰው ከሆነ እሱን ትዝፈንልን። ነገሩ ዘፈን ነበረ ግን አሁን ድሮ የልጅነት ስለሆነ ግጥሙንም አላውቀውም። ዝም ብዬ ያለ አይደለም እነሱ በሚሉት ትዝ ያለኝ ያለ አይደለም በመስማት የምንዘፍነው ነው እንጂ እንዴ ድሮ ህንድ ሲኒማ አይተሽ ታውቂ የለም? ከእነሱ አንዱን ዝፈኝ እስቲ። አዎ ቻል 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 ሜሪ ሃቲ ኦ ነፂ የምጠይቃት ነገር አለ። የመጀመሪያ በቴሌቪዥን የቀረብሽበት ሙዚቃ የጃኪ ሞር እና አንድ አንቺ የምትጠቀሚባት ከጃኪ ሞር ጋር ያለሽን አዳፕቴሽን ከፍቅር የተነሳ ይሁን ወይስ ያችን ዘፈን ብቻ መስማት ወይስ ጥልቀት እንዳለው ስሜትሽ እሱን ለማወቅ ነው ፈልገው። አርብ የሊስነስ ቾይስ የሚል ፕሮግራም ነበረና እዛ ላይ ብዙ ጊዜ የሚሰማው የቤትሷን ዘፈን ስለነበረ የሷን ዘፈን አጥንቼ ነው መጀመሪያ ስቴጅ ላይ ያወጣሁት። Precious, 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 precious baby, oh man. Ooh, if you don't love me, I used to die. If you don't need me, baby, I cannot just that. If you don't want me, honey, that's alright. If you want a woman, baby, and don't want be no bad, I'm still satisfied in loving you. And I really went round when you get through. Oh, you precious honey. እኔ እንኳን የምጠይቀው ጥያቄ ኩኩዬ የነፂን ስታስመስል ከነ አክቷ እንደምታስመስል አውቃለሁ። ነፂ ስትዘፍንና ይሄንን አንዴ ላስቸግርሽ። ኧረ ምን ሆነሃል ሰሞኑን አንተ ሰው ፈገግታ ከፊት ምንድን ያፈዘዘው? እኔን አይደለም ወይ ልቦና ያዘዘው? ፈገግታ ከፊት ምንድን ያፈዘዘው? ስሜት ካልተመጣጠነ ሁሉ ይቀር የለም ወይ እንደተወጠነ? ወደድኩሽ ብትለኝ እጥፉን ወደድኩ። እኔ አብሬሽ አልዘፈንኩኝ። መንቀልቀል ኩኩ ሰብስቤና ነፃነት መለሰ የረጅም ዘመን የልብ ባልንጀሮች በጣም ነው ዘና ያረጉ።
ጨዋታ አሲናበል ያለች አውናና አሲናበል ድንገት ከፋለች አሲናበል መጣችልን ገና አሲናበል አሲና ገናዬ አሲናበል ገናዬ አሲናበል በገና ጨዋታ አሲናበል አይቆጡም ጌታ አሲናበል አሲና ገናዬ አሲናበል ገናዬ አሲናበል በገና ጨዋታ አሲናበል አይቆጡም ጌታ አሲና ገናዬ አሲናበል ገናዬ